እንደምታዩት አሁን ሎድ አርጎ ጨርሷል ከፍቷል ለሌሎችም ጀነሬት ያደረገ ነው እዚጋ መመልከት እንችላለን እንዲዝክ ያደረግም ማለት ነው እንዳልኳችሁ አሁን እዚጋ ሄደን ኦሪጅናሉን ለማየት ብንሞክር እዚጋ ልምጣና እንደዚህ ነበር ይሄ ኦሪጅናሉ ማለት ነው ይሄኛው ነው አሁን ይሄንን ነው እንግዲህ ቀጥታ እሱ እዚጋ አስተካክሎ ወደ ፓወርፖይንት ያዘጋጀልን ያለው ማለት ነው በዚህ መልክ በቀላሉ ፓወርፖይንት ማዘጋጀት ይቻላል ማለት ነው እዚጋ ሰላም ውድ አድናቆት ቤተሰቦች እንዴት ናችሁ አድናቆት ክፍሌ ይባላለሁ ዛሬም በአዲስ ቪዲዮ መጥቻለሁ ዛሬ ደግሞ የማሳያችሁ ምንድነው ከማይክሮሶፍት ወርድ እንዴት አድርገን ወደ ፓወርፖይንት በቀላሉና በአጭር ሰዓት ውስጥ ወይም ሰከንዶች ውስጥ መቀየር እንደምንችል አሳያችኋለሁ ማለት ነው እሱን ለማድረግ ምንድነው እናደርገው እዚህ ባዶ ቦታ ትመጡና እዚህ ወይ ጎግል ላይም ሊሆን ይችላል ወይ የምትጠቀሙበት ጋር ማለት ነው ሰርች ታረጋላችሁ www.office.com ብላችሁ ማለት ነው ባጭሩ office.com ብላችሁ መጻፍ ትችላላችሁ ማለት ነው አሁን እዚህ ጋር መጣና office.com ብዬ ጽፋለሁ እንደምታዩት አሁን እዚህ ጋር ፓስወርድ እየጠየቀኝ ነው ማለት ነው አሁን ይሄን ለመጠቀም እንትን ኢሜል ማስገባት ይተበቅባችኋል ከሚሰጠው ግልጋሎት አንፃር ኢሜል ብታስገቡ በጣም የተሻለ ነው ማለት ነው ምክንያቱም ቀናቶች የሚፈጁባችሁ ወይም ደግሞ ሰፊ ሰዓት የሚፈጅባችሁ ኤዲቲንግ እሱ ራሱ አርቲፊሻል ኢንተለጀንት እንትን ኢሜል ስላለው ወርዱን ታስገቡለታላችሁ አሪፍ አድርጎ ፓወርፖይንት ያዘጋጅላችኋል ማለት ነው እኔ አሁን ቀድሜ ኢሜልን አስገብቼ ነበር እዚህ ጋር ደግሞ ፓስወርድን አስገባለሁ ማለት ነው ፓስወርድን አስገብቻለሁ ከዛ እዚህ ጋር ሳይን ኢን ለዋለሁ ማለት ነው እንደምታዩት እዚህ ጋር ያስመረጠኝ ነው እዚህ ጋር ምንድነው የሚላችሁ ለምሳሌ እኔ አሁን ገብቻለሁ እንደገባችሁ ከዚህ በኋላ ድጋሚ ስትመጡ አልጠይቃችሁ እያለኝ ነው እኔ ግን ኖ ለዋለሁ ምክንያቱም በገባው ቁጥር ቢጠይቀኝ የተሻለ ስለሆነ ማለት ነው እና ይሄ የምርጫችሁ ጉዳይ ነው እዚህ ጋር ከዛ እንደምትመለከቱት አሁን የማይክሮሶፍት ኦፊስ እንዳለ እንትኖች ከፍተዋል ማለት ነው ኤክሴል አለ እዚህ ጋር ወርድ አለ ኤክሴል ፓወርፖይንት አውትሉክ ሁሉንም እዚህ ጋር ታገኛችኋላችሁ ማለት ነው ስለዚህ ኮምፒውተራችሁ ላይ የተጫነን ፓወርፖይንት ወይም ደግሞ ማይክሮሶፍት አክሰሶቹ ሁሉም ከሌሏችሁም አሁን በገባንበት መንገድ እንደዚህ በኢሜይላችሁ ገብታችሁ መጠቀም ትችላላችሁ ይሄ እንትና አሪፍነቱ ምንድነው ለምሳሌ አንድ ጊዜ እዚህ ሳይን ኢን አርጋችሁ ገብታችሁ ከሰራችሁ በኋላ ስራችሁን ዳውንሎድ አድርጋችሁ መውጣት ትችላላችሁ ከዛ ማንኛውም ኮምፒውተር ላይ መጠቀም ትችላላችሁ ያለ ኢንተርኔትም ፓወርፖይንታችሁን ወይም ደግሞ እዚህ ጋር ወርድም ሊሆን ይችላል ያዘጋጃችሁትን ታገኙታላችሁ ማለት ነው ስለዚህ አሁን ምንድነው እናደርገው እዚህ ጋር ወርድ የሚለው መጥቼ እከፍተዋለሁ ወርድን ስከፍተው አሁን መደበኛ ወርድ እንደምንጠቀመው እዚህ ጋር ኒው ብላንክ ዶክመንት የሚላለ እዚህ ጋር ደግሞ ነው አሁን ኦንላይን ላይ እዚህ ጋር መጥቼ የሰራኋቸው እንትኖች አሉ ማለት ነው አሁን ኒው ብላንክ ዶክመንት የሚለውን እንደዚህ ከፍተዋለሁ እንደምትመለከቱት አሁን ወርድ ከፍቶልኛል ማለት ነው እንዲህ ከመጣላችሁ በኋላ ምንድነው የምታረጉት ወደ ፓወርፖይንት መቀየር የፈለጋችሁትን ጽሁፍ እዚህ ጋር ፔስት ታረጉታላችሁ ኮፒ አርጋችሁ ታመጡታላችሁ ማለት ነው እኔ አሁን እዚህ ጋር ለእናንተ ለማሳየት ዝም ብዬ ኢንተርኔት ላይ ሰርች ያረኩታለሁ እዚህ ጋር 25 አይነት የሙዝ አይነቶች የሚለው እንዳልኳችሁ እንደምሳሌ ነው ይሄን ጽሁፍ ያመጣሁት ከዚህ ጋር ኮፒ አድርጌ ነው የሰርኩት ማለት ነው ከዛ በኋላ እዚህ ጋር መታችሁ ፔስት ታደርጉታላችሁ ወይም ደግሞ አሁን እዚህ ጋር እንደምታዩት ኖርማል ወርድ ይማለን ኖርማል ወርድ የምጠቀምበት ማለት ነው እሱ ላይም ኮፒ አድርጌው ነበረ እናንተ ግን ቀጥታ ከኢንተርኔት ወይም ደግሞ ካልኩ እንዳልኳችሁ ከወርድም ሊሆን ይችላል አምጥታችሁ እዚህኛው ላይ ፔስት አደርጉታላችሁ ማለት ነው አሁን ፔስት አድርጌዋለሁ ፔስት ሳደርገው እንደምትመለከቱት ከነ ኢሜጆቹ ገብቷል ማለት ነው አሁን ይሄንን ነው ወደ ፓወርፖይንት የምንቀይረው ይሄ እንትን አሪፍነቱ ምንድነው ለምሳሌ ይሄን ነገር ወደ ፓወርፖይንት ስንቀይረው ስዕሎቹን በስርዓት ያስቀምጣል እንደዚሁም ደግሞ ለምሳሌ እዚህ ጋር ጎል አድርገን ያስቀምጥናቸው እንደ ርዕስ ነገሮችንም እሱ ፓወርፖይንት ሲያዘጋጅ ቅድም እንዳልኳችሁ አርቲፊሻል ኢንተለጀንት ስለሆነ ማለት ነው ወይም ደግሞ ስላለው በደንብ አድርጎ ነው የሚሰራላችሁ ማለት ነው አሁን እሱን ለማድረግ ምንድነው የምታደርጉት እዚህ ጋር ትመጣላችሁ ይሄኛውን ቼክ ካደረጋችሁ በኋላ መስተካከሉ ማለት ነው እንደምታዩት አሁን ሁሉም በደንብ እየታዩ ነው ከዛ በኋላ እዚህ ጋር መጣለሁ እዚህ ከመጣችሁ በኋላ ፋይል የሚላለ ፋይል የሚለውን አንድ ጊዜ ትነኩታላችሁ ከዛ እዚህ ጋር ከስር ኤክስፖርት የሚላለ እሱን ነው የምንነካው ኤክስፖርት እንለዋለን ኤክስፖርት ስትሉት ይሄ አማራጭ ይመጣል ማለት ነው ወደ ፓወርፖይንት ነው ወይም ማድረግላችሁ እያለኝ ነው እዚህ ጋር ይሄኛውን አንድ ጊዜ ክሊክ ታደርጉታላችሁ ክሊክ ስናደርገው እንደምትመለከቱት እዚህ ጋር እያዘጋጀልን ነው የተለያዩ ቴምፕሌቶች ያመጣልናል ማለት ነው እዚህ ጋር እንደምታዩት ዲዛይን ቲሞችን እያዘጋጀው ነው እያለን ነው ትንሽ እንታገሰዋለን እንደምትመለከቱት ከፍቷል አሁን እዚህ ጋር variety of bananas የሚለውን እንደ ርዕስ እዚህ ያስገብቶታል ከስርም አስገብቶታል ርዕሱ ስለሆነ ማለት ነው
እንዲህ ያደረገ የተለያየ አማራጭ አለ ብዙ ለማየት ከፈለጋችሁ እዚህ ጋር መጣችሁ ሲሞር ቲም ማለት ይቻላል አሁን ይሄኛው ደግሞ እንደምታዩት እዚህ ጋር ነጭ ወደዚህ ጠጋ ባረገው የተለያየ አማራጮችን እናገኛለን ራሱ እንደምታዩት እዚህ የቀያየረ የጻፈውኑ varieties of bananas የሚለው ማለት ነው እንዲጠቅ ወደዚህ እያሽከረከራችሁ መመልከት ይቻላል ካስፈለገ ደግሞ እዚህ ጋር መጣችሁ ሲሞር ቲምስ የሚለው ጋር መጣችሁ የተለያየ ቲሞች ስለምታገኙ መምረጥ ትችላላችሁ ማለት ነው የወደዳችሁን ስታገኙ ክሊክ ታደርጉበታላችሁ እንደማሳያኔ አሁን ለምሳሌ ይሄኛው ልምረጠው እዚህ ጋር ዲዛይን አይዲያ 3 የሚለው ማለት ነው ክሊክ ታደርጉበታላችሁ ከዛ እንደምታዩት አሁን ዙሪያውን ባረንጓዴ አክብዋታል ወይም መርጦልኛል ማለት ነው እንዲህ መምረጡን ቼክ አደረጋችሁ በኋላ እዚህ ጋር መጣችሁ ኤክስፖርት የሚለውን አንድ ጊዜ ተነኩታላችሁ ከዛ እዚህ ጋር እንደያዘጋጀው ነው ያለ ነበር አሁን አዘጋጅቶ ጨርሷል ከዛ እዚህ ጋር መክፈት ስፈልጉ ኦፕን ፕሬዘንቴሽን የሚለውን አንድ ጊዜ ክሊክ ታደርጉታላችሁ PowerPoint እየከፈተ ነው እዚህ ጋር እንደምትመለከቱት ከፍቶልኛል ማለት ነው አሁን ርዕሷን እዚች ጋር በደንብ አምጥቷታል እዚህ ጋር ደግሞ ሁለተኛው ስላይድ ላይ ደግሞ እንዲመጣችሁ ብትመለከቱ እንዲያረገ አስተካክሎ በደንብ አድርጎ ጽፎታል ማለት ነው የተወሰነ ሰከንድ ይሄንንም ሎድ እስኪያረግ ተጠብቁታላችሁ በዛ ስላለ ነው ፋይሉ ትንሽ እንደምታዩት አሁን ሎድ አርጎ ጨርሷል ከፍቷል ለሌሎችም ጀነሬት ያደረገ ነው እዚህ ጋር መመልከት እንችላለን እንዲዝቅ ያደረግም ማለት ነው እንዳልኳችሁ አሁን እዚህ ጋር ሄደን ኦሪጅናሉን ለማየት ብንሞክር እዚህ ጋር ልምጣና እንደዚህ ነበር ይሄ ኦሪጅናሉ ማለት ነው ይሄኛው ነው አሁን ይሄንን ነው እንግዲህ ቀጥታ እሱ እዚህ ጋር አስተካክሎ ወደ ፓወርፖይንት ያዘጋጀልን ያለው ማለት ነው በዚህ መልክ በቀላሉ ፓወርፖይንት ማዘጋጀት ይቻላል ማለት ነው እዚህ ጋር ደግሞ የተለያዩ ዲዛይን አይዲያዎችን ጀነሬት ያደረገ ነበር አሁን አድርጎ ጨርሷል ዲዛይነር የሚለው ጋር ስትገቡ ደግሞ ከስር በጣም ሰፊ አማራጮች ነው የምታገኙት ማለት ነው እዚህ ጋር እየቀያየራችሁ እንደዚህ መመልከት ትችላላችሁ ሎድ ያረጋል ይሄንንም ተጠብቁታላችሁ ማለት ነው የተወሰነ እንደምታዩት ቀይሮታል እዚህ ጋር ነው ከለር የሚቀየርልናል እዚህ ጋር እንዲህ ያደረጋችሁ አሪፍ ነው የምትሉት እስኪመጣላችሁ የተለያዩ አማራጮች ስላለው መቀየር ትችላላችሁ ማለት ነው ይሄ ካልሆነላችሁ ደግሞ ተመልሳችሁም እንደገና አዲስ እንትን መርጦ መምጣት ይቻላል ማለት ነው በተጨማሪም ደግሞ ለምሳሌ ኤዲት ማድረግ ከፈለጋችሁ እዚህ ጋር መጣችሁ አሁን ለምሳሌ እንደዚህ ክሊክ ብታረጉበት እንደዚህ ጽሑፉን መቀየር ትችላላችሁ ከለሩንም መቀየር ትችላላችሁ ማለት ነው ኤዲት አሉን ካላችሁ ኤዲቴብል የሚላለ እሱን ቀጥታ መቀየር ይቻላል ማለት ነው የተለያየ ዮን ፒክቸሮችንም ተጨማሪ ማስገባት ነው ከፈለጋችሁ እዚች ጋር ኢንሰርት የምትሏ ጋር አንድ ጊዜ ተነካላችሁ ከዛ ፒክቸር ከሆነ ማስገባት ይፈልጋችሁት ፒክቸር ሼፕም ከሆነ ሼፕ ያስገባችሁ ኖርማል አሁን ለምሳሌ ፓወርፖይንት ላይ ኤዲት የምታደርጓቸው ነገሮች እንዳለ መጠቀም ይቻላል ማለት ነው ስሙንም መቀየር ከፈለጋችሁ ለምሳሌ ይሄኛው ዶክመንት 5 ነው የሚለው እኔ ዶክመንት 5 ላይ ስለነበረ ማለት ነው ይሄን ላው ላይ መጣችሁ ክሊክ ስታደርጉበት ስሙን ትቀይሩታላችሁ ዶክመንት 5 ይላል አሁን ለምሳሌ እኔ እዚህ ጋር PowerPoint PowerPoint for YouTube ይዋለው እንዲያረጋችሁ ሴቭ ማድረግ ይቻላል በሎኬሽን ደግሞ ምረጡልኝ ሲላችሁ አሁን እዚህ ጋር እንደምታዩት ዋን ድራይቭ ነው ወይም ደግሞ ይሄን ነገር የምታገኙት መንግዜ ኢንተርኔት አክሰሱ ሲኖራችሁ ነው ወይም ደግሞ ኦንላይን ላይ ነው ሴቭ የሚያደርግላችሁ ማለት ነው ነገር ግን አሁን ይሄን ነገር ኢንተርኔት በማይኖርበት ቦታ መጠቀም ትፈልጋላችሁ እንደዚሁም አሁን የተለያዩ አሁን ለፕሬዘንቴሽኖችም ከሆነ ፕሬዘንቴሽንም ታቀርቡበት ቦታ ኢንተርኔት አክሰስ ላይኖረው ይችላል ማለት ነው በዚህ ጊዜ ምንድነው ማድረግ የሚጠበቅባችሁ ይሄን ነገር ዳውንሎድ ታደርጉታላችሁ ማለት ነው በቀላሉ ዳውንሎድ ማድረግ ይቻላል ዳውንሎድ ለማድረግ እዚህ ጋር ፋይል የሚለው ጋር ተመጣላችሁ ፋይል የሚለውን አንድ ጊዜ ከነካችሁ በኋላ ሴቭ አስ የሚል እዚህ ጋር አለ ማለት ነው ሴቭ አስን አንድ ጊዜ ተነኩታላችሁ ሴቭ አስን ስነኩት እንደምታዩት እዚህ ጋር ዳውንሎድ ኢኮፒ ሚላለ ማለት ነው ዳውንሎድ ኢኮፒ ሚላውን አንድ ጊዜ ተነኩታላችሁ ቀጥታ እንደዚያውን ዳውንሎድ ለመደረግ ሬዲ ነው ይላችኋል ዳውንሎድ ትሉታላችሁ ከዛ ታገኙታላችሁ ማለት ነው ስለዚህን ዳውንሎድ አድርገነው ተመልሰናል በፈለግነው ጊዜ አውጥተን መጠቀም እንችላለን ማለት ነው እንደገና ደግሞ እዚሁ ኦንላይን ላይ ያለ ዴስክቶፓችሁ ላይ ወይም ደግሞ ዴስክቶፓችሁ ላይ ባለው ፓወርፖይንት በዚህኛው ማለት ነው መጠቀም ከፈለጋችሁ ኤዲቲንግ የሚለው ጋር ትመጣላችሁ እሷን ክሊክ ታደርጓትና እዚሁ ኤዲት ማድረግ ይቻላል ወይም ደግሞ ኦፕን ኢን ዴስክቶፕ አፕ ብትሉት ደግሞ እናንተ የጫናችሁት ወይም ደግሞ መደበኛ ፓወርፖይንታችሁ ላይ ቀጥታ ስለሚወስድላችሁ እዛው ስዶ ኤዲት ማድረግ ይቻላል ማለት ነው እንደምታዩት አሁን ዴስክቶፕ ላይ ሊከፍትልኝ ነው ማለት ነው ትንሽ እንጠብቀዋለን ቀጥታ ዴስክቶፓችን ላይ ያለው ፓወርፖይንት ላይ ይከፍተዋል ማለት ነው
اندم متاو تاون ديسكتوپاچن لايوم دمو ديسكتوپاچن لاي بالو اپلن كفت سنل ازي گام ايميل يتايقانال ازي گا قطتا ماسگبات انچلالن مالتنو باچرو گن اند گزي سلا اورردنو اسونم متتقم انچلالن مالتنو ودزي لملسنا ازي گا اوردنو نبر قطتا سون متتقم انچلالن مالتنو اندم متاو تزي سر پاورپوينت ريسنت اهون يسراناتالج ويم دمو ازي گا داونلود يادرگنو گام ماگيت انچلالن اهون ينياون አንድ ጊዜ ድጋሚ ዳውንሎድ የሚለውን በነካው ቦታውን ለማግኘት ወይም ደግሞ ለእናንተ ለማሳየት ነው ማለት ነው። እዚህ ጋር እንደምታዩት እኔ ዳውንሎድ አድርጌዋለሁ ድጋሚ ነው አሁን ዳውንሎድ ያደረገው። እንዲ ዳውንሎድ ካደረጋላችሁ በኋላ ራይት ክሊክ ትነካላችሁ ላይ የት እንደ አስቀምጠው ለማግኘት ማለት ነው። ከዛ ሾ ኢን ፎልደር የሚለውን አንድ ጊዜ ትነኩታላችሁ። ሾ ኢን ፎልደርን ስነካው እንደምታዩት እዚህ ጋር ያስቀምጠው ማለት ነው PowerPoint for YouTube ያልነው ነው ማለት ነው። እሱን ስለዚህ ቀጥታውን ስንከፍተው ኢንተርኔት ማስፈልገን ቀጥታ ዲስክቶፓችን ላይ ያለው ፓወርፖይንት አፑ ላይ ይከፍትልናል ማለት ነው። እዛ ገብተን መጠቀም እንችላለን። እንደምትመለከቱት እዚህ ጋር ከፍቶልናል ፓወርፖይንት ፎር ዩቲዩብ ይላል ከላይም። እንደምታዩት እዚህ ጋር ሁሉ መጥቷል ማለት ነው። እዚህ ገብታችሁ አሁን በኖርማል ኤዲቲንግ መስራት ትችላላችሁ ካስፈልገ። ካልሆነ ደግሞ ይሄንን ቀጥታ ለፕሬዘንቴሽናችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ልምጣና በእንትን ቪው ለማየት እንሞክር። እንደዚህ ባጭር ሰዓት ውስጥ ይሄን የመሰለ ፓወርፖይንት አዘጋጅተናል ማለት ነው። ስለዚህ ትምህርት ላይ ልትሆኑ ትችላላችሁ ወይም ደግሞ ስራ ላይ ልትሆኑ ትችላላችሁ። የተለያዩ የወርድ ፋይሎችም ሲኖሯችሁ እነሱን ኮፒ ፔስት እያደረጋችሁ ጊዜ መግደል አይጠበቅባችሁ ማለት ነው። ቀጥታ እንደዚህ ባንድ ጊዜ ወይም ደግሞ በደቂቃዎች ውስጥ አሪፍ ፓወርፖይንት ማዘጋጀት ትችላላችሁ ማለት ነው። በአጠቃላይ የዛሬ ቪዲዮ ይሄን ይመስል ነበር። ማንኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ ለመመለስ ሞክራለሁ። ቪዲዮውንም ላይክ ማድረግ እንዳትረሱ። እንደዚሁ ማዳዲስ ቪዲዮ ስለቅቶሎ እንዲደርሳችሁ የደውል ምልክቷን ብትጫኑ ይመረጣል ማለት ነው። እዚህ ጋርም የተለያዩ ቪዲዮዎች አሉ ገብታችሁ እንድትመለከቱ እነሱን ጋብዝኳችሁ። አመሰግናለሁ በጣም ቻው።